ትህነግ ያደረሰብን ጭፍጨፋ ከማንም ቀድመን ግንባር እንድንገኝ ምክንያት ነው ሲሉ ወደ ግንባር ለመሄድ የተዘጋጁ የማይካድራ ወጣቶች ተናገሩ። አሸባሪውን የትህነግ ቡድን በማጥፋት ሂደቱ የማይካድራ ወጣቶች ከማንም ጎትጓች እየዘመቱ መሆኑን ወረዳው አስታውቋል። ጻድቁ አላምረው በወልቃይት ጠገዴ ሰቲት ሁመራ ዞን ማይካድራ ከተማ ተገይተናል። ማይካድራ ከዚህ በፊት በአሸባሪው ትህነግ አሰቃቂ የዘር ጭፍጨፋ የተካሄደባት ከተማ እንደሆነች እናስታውሳለን። አሁን አሸባሪው ትህነግ በጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና አጠቃላይ የኢትዮጵያ ሕዝብ በተወሰደበት ጥቃት ወደ ነበረበት ጉድጓድ ከተመለሰ በኋላ ድጋሚ ለበቀል ተደራጅቶ ኢትዮጵያን ይወጋ ነው የሚገኘው። በአማራ ክልል የተለያዩ አካባቢዎች እንዲሁም በአፋር ክልል አሰቃቂ ድርጊቶችን ያደረገ ነው የሚገኘው። የዘር ጭፍጨፋ አድርጓል። ህፃናትን፣ ሴቶችን፣ ወጣቶችን፣ አዛውንቶችን በግፍ እየገደለ ነው የሚገኘው። የማይካድራ ከተማ ወጣቶች ትህነግ ከዚህ በፊት ያደረገውን ጭፍጨፋ ላለመድገሙ ዋስትና የለንም፣ ግንባር ድረስ ሄደን መፋለም አለብን በማለት ጥያቄ ያነሱ ነው የሚገኙት። እነዚህ ወጣቶች የከተማ አስተዳደሩን እንዲያዘምታቸው ግንባር ድረስ እንዲወስዳቸው ጥያቄ ያቀረቡ ነው ያገኘናቸው። ሀገራችን እየተወረረ ነው፣ የሚመጣውን ጠላት አብረን እንዋጋ፣ እንደ ህብረተሰቡ ጀግኖቻችን እየተዋጉ ስለሆነ እኛም ደግሞ ከዚህ ላይ ያለው ሰልጥነን እንድንዋጋ ነው። ማንም ሳይቀሰቅሰው፣ ማንም እንትን ሳይለው፣ ማንም ሳይሰብከው፣ ማንም ሳይለው ስራሱ ሰልጥኖ መከራና ሰቆቆውን መራራውን የቀመሰ እስከሆነ ድረስ ይህ ወጣት ራሱ ተገፋፍቶ ነው አሁንም 24 ሰዓት የሚመላለሰው ያለ። በራሳችን ነው ተቀስቅሰን የመጣ ነው። ማንም የቀሰቀሰን ማንም እንትን ያለ የቀበሌና የእንትን በር እያንኳኳን ስደዱ ለሀገራችን እያለ ነው። ለምን በአይናችን ነው ያየነው ሁሉን ነገር፣ በአይናችን ነው ሁሉን ነገር ተንኮልን እንዴት ያስተማሩና ፊትም ጀምሮ እኛ ሳንነቃ ቁመን እንዳልቆምን የቁም እንቅልፍ አሙነን ማለት ነው። ለእህቶቻችን መርፌ ለእኛ ካራ እየገዙ ሲያስታጥቁን የነበረ ይሄ ሳሉክ ከፊቱ ነው የምናገር፣ ውሸትም የሚልም የለም። እኔ ይህን ወንድሜን እሱ እኔን ስንጎዳዳ ነበር በነሱ ሴራ። እኛ ብስኩት በቁርጥ እያዘ ልንበላ ያለን በሬ አርደን ሻኛ ልንበላ አይደለም፣ ለሀገራችን ህልውና ነው ልንታገል እንፈልገው። አባቶቻችን በገጀራና በሰይፍ ያቆዩንን ሀገር እኛ ቴክኖሎጂ በረቀቀበት ከደጀናችን ከወገኖቻችን ጋር ሆነን ተዋርነን ሀገራችን ነጻ ማውጣት ነው የምንፈልገው። እኛ የምንፈልገው አሁን በአፋጣኝ ወደ ትግል ውስጥ አብረን እንድንገባ። እኛ መሰልጠን ሰልጥነን መሳሪያ ብቻ ያለ የምንፈልገው ገጀራ ስንቅ መቀበል አለ፣ መሳሪያ አብረህ መሳሪያ የሆነ በቃ ጀል የሆነ ማገልገል አለ እኮ ለሀገር ነጻነት። የማይካድራ ከተማ ወጣቶች ከዚህ በፊት አሸባሪው ትህነግ የወሰደባቸውን አሰቃቂ ግድያና የዘር ማጥፋት ጭፍጨፋ አስታውሰው አሁንም ትህነግ የኢትዮጵያ ጠላት መሆኑን በመረዳት አጠቃላይ ወጣቱ ህዝቡ ተነስቶ ሊያስወግደው እንደሚገባ ነው የተናገሩት። ሀገራችን ወሰናችን ማስከበር አለብን፣ በቃ እንደ ጀግኖቻችን እንደ ወንድሞቻችን ታሪክ አለው። አማራ ለሀገሩ ለኢትዮጵያ ሟች ነው። አማራ ላይ ተጽዕኖ አለበት። አማራ ጅብ ነው፣ አማራ ያርዳን የሚባለው ታሪክ እኛ ገና ሳንሰማረው ለነሱ ፖለቲካ እየተሰበከላቸው እኛ ግን አሁን ስንታረድ ነው የገባነ ነገሩ። ለስች ሀገር ለእናት ሀገራችን ማለት ነው የኔ እናት አንድ ግለሰብ ናት። ይቺ ሀገር ከሌለች፣ ይቺ መሬት ከሌለች ግን አይደለም እናቴ አይደለም እቴ ማንም ሊኖር አይችልም። እና ለስች ሀገር ግንባራችን ለመስጠት ህይወታችን ለመሰዋት ጁንታ አለ ተብሎ አይደለም በአይናችን በጆሮአችን እንዳንሰማው ለማድረግ ይወጣት ተነስቷል። እኛ በጆሮአችን አይደለም በአይናችን አዝ ስላየነ ማለት ነው ከማል ሀገርም ከየትም ያለ ሰው እንዳይሸወድ። ጥቅምት 30 እኮ የተበላነ ባለመወያየት ማን ከማን አሁን ለምሳሌ እዚህ አምስት ሰው ከተቀመጠ ተበተን ትባላል። በአማራነት አማራ ከሆንክ ነው። ወላይታም እኮ ተቆርጧል አማራኛ በመናገሩ ኦሮሞም ተቆርጧል። ስለዚህ ማንኛውም ያለ በወተው በየቦታው ያለ አማራ እንደኛ መሆን አለበት፣ ስሜቱ መንቀሳቀስ አለበት፣ ደግሞ እናንተ መቀበል አለበት። የማይካድራ ህዝብ የደረሰበት በደል በራሱ ትህነግን ለመደምሰስ እንዲነሳ አድርጎታል ያሉት የማይካድራ ወረዳ ሰላምና ደህንነት የአስተዳደር ጸጥታ ቢሮ ኃላፊ ሻምበል ደምለው ፈንታው ከዚህ በፊት በርካታ ኃይል ወደ ግንባር መላኩን ገልጸው በቀጣይም ትህነግን በማጽዳት ሂደቱ ተጨማሪ ኃይል እንልካለን ብለዋል። ጥላትን ጁንታን ለመምታት ከፍተኛ የሆነ ስሜት ስላለው አንድ ቀን ከተመዘገበ በኋላ አንድ ቀን ማደር ስለማይፈልግ ነው ያ ከፍተኛ ስሜት ያያችሁት። እንሂድ፣ እንዋጋ፣ እንታገል ነው የሚለው። ጭራሽ መሰልጠን የማያስፈልገን ምክንያቱም ማይካድራ እንደምታውቁት በዓለም አደባባይ ጁንታው ከኢትዮጵያም የበለጠ እዚህ ቦታ ላይ ትልቅ መጥፎ ስራ ሰርቶ ስለነበር ያ ስሜት ያለው ብዙ ሲገደል ወንድሞቹ ያየ እና ከግድያ የተረፈ ያመለጠ አካሉ የቆሰለ እና ብዙ ጉዳት የደረሰበት የስነ ልቦናም ጉዳት የደረሰበት ከመሆኑ አንጻር
ያንን ግምት ውስጥ ባስገባ መልኩ ነው ተነሳሽነቱ። ማንንም ሳይጠይቀው ብቻኛ መመዝገብ እንዳለብን ብቻ እንድንነግረው እንጂ ምንም አይነት ቅስቀሳና ሌላ ፖለቲካ ሳንሰራበት የተነሳና እንደ ጎርፍ እንደ ጅረት የሚወርድ የወጣት ኃይል ነው ያለን። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻድቁ አላምረው ከማይካድራ።